ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋይ ነኝ። አብራችሁን ቆዩ። በኦሮሚያ ክልል ሸገር ከተማ ሱሉልታ ክፍለ ከተማ ወሰርቢ ወረዳ ራሱን የኦሮሞ ነጻነት ሰራዊት ይያለ የሚጠራው አማጺ ቡድን ታጣቂዎች በከፈቱት ድንገተኛ ጥቃት የወረዳውን ፖሊስ አዛዥ ኢንስፔክተር ለገባስ ተስፋይን ጨምሮ አምስት የመንግስት ጸጥታ አባላት እንደተገደሉ ዋዜማ ከአካባቢው ምንጮች ሰምታለች። ታጣቂ ቡድኑ ጥቃቱን የፈጸመው የጸጥታ አባላቱ ባለፈው ሳምንት አርብ ምሽት በተሽከርካሪ ለጸጥታ ስምሪት በወጡበት ወቅት እንደሆነ ምንጮቹ ተናግረዋል። በጥቃቱ ከወሰርቢ ወረዳ ፖሊስ አዛዥ በተጨማሪ የወረዳው ሚሊሻ ጽህፈት ቤት ኃላፊና ሌሎች 3 የፖሊስ አባላት ወዲያውኑ ህይወታቸው እንዳለፈ ምንጮቹ ተናግረዋል። 4 የሚሊሻ አባላት ደግሞ በጥቃቱ ከፍተኛ የመቁሰል አደጋ እንደደረሰባቸውና አዲስ አበባ በሚገኘው ባልቻ ሆስፒታል ህክምና ላይ እንደሆኑ ዋዜማ ተረድታለች። የታጣቂ ቡድኑ አባላት በእለቱ በዚያው አካባቢ ሌሎች 4 ሰዎችን አፍነው መውሰዳቸውንም ለመረዳት ተችሏል። በአማራ ክልል በምዕራብና ምስራቅ ጎጃም ዞኖች የተለያዩ አካባቢዎች ሰሞኑን በመከላከያ ሰራዊትና በፋኖ ታጣቂዎች መካከል የተኩስ ልውውጥ ሲካሄድ እንደነበር ዋዜማ ተረድታለች። በተለይ በምስራቅ ጎጃም ዞን ቢቡኝ ወረዳ ወይንዋ ቀበሌና በአካባቢው ቅዳሜና እሁድ በከባድ መሳሪያዎች የታገዘ ከባድ የተኩስ ልውውጥ እንደነበር ዋዜማ ከነዋሪዎች ሰምታለች። የአካባቢው ነዋሪዎች ዛሬ ጧትም የከባድ መሳሪያ ድምፅ መስማታቸውን ተናግረዋል። በተኩስ ልውውጡ ሳቢያ ወደ ሞጣ፣ ባህር ዳርና ደብረ ማርቆስ የሚወስዱ የመኪና መንገዶች ዝግ መሆናቸውን ነዋሪዎቹ ገልጸዋል። በምዕራብ ጎጃም ዞን ደንበጫና ፈረስ ቤት ከተሞች አቅራቢያ እንዲሁም በምስራቅ ጎጃም ዞን ሉማሜ ወረዳ በሁለቱ ወገኖች መካከል ውጊያ መካሄዱም ታውቋል። በተኩስ ልውውጦቹ በሰው ሕይወት ላይ ስለደረሰው ጉዳት ለጊዜው ማወቅ እንዳልተቻለ ነዋሪዎች ተናግረዋል። ፌዴራል መንግስቱ የትግራይና አማራ ክልሎች በሚወዛገቡባቸው አካባቢዎች የጦርነት ተፈናቃዮችን ከክረምት በፊት ወደ ቀያቸው ለመመለስ ጥረት እያደረገ መሆኑን አስታውቋል። መንግስት ሁለቱ ክልሎች በሚወዛገቡባቸው አካባቢዎች ነዋሪዎች በመረጧቸው አካላት እንዲተዳደሩና በመጨረሻም በህገ መንግስቱ መሰረት ህዝበ ውሳኔ እንዲደረግ አቅጣጫ ማስቀመጡንና ተግባራዊ እንቅስቃሴ መጀመሩን የመንግስት ቃል አቀባይ ጽህፈት ቤት ዛሬ ባወጣው መግለጫ ገልጧል። የትግራይ ጊዜያዊ አስተዳደር በአንዳንድ ጉዳዮች ወደ ኋላ እየቀረ የፕሪቶሪያውን የግጭት ማቆም ስምምነት በተሟላ ሁኔታ አልፈጸመም በማለት የወቀሰው መንግስት ለክልሉ የሚሰጠውን ሁለንተናዊ ድጋፍ ግን አለማቋረጡን ገልጧል። ፌዴራል መንግስቱ በስምምነቱ ትግበራ ከሚጠበቅበት በላይ መጓዙንም በመግለጫው አውስቷል። መንግስት አሁንም የሰላም ስምምነቱ ሙሉ በሙሉ እንዲተገበር ቁርጠኛ መሆኑን በመግለጽ ሁሉም አካላት ኃላፊነታቸውን እንዲወጡም ጠይቋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው አየር መንገዱ የናይጄሪያን አየር መንገድ ለማቋቋም ከአገሪቱ መንግስት ጋር የጀመረውን ፕሮጀክት እስካሁን ውሳኔ አለማግኘቱን መናገራቸውን የናይጄሪያው ፑንች ጋዜጣ ዘግቧል። መስፍን በፕሮጀክቱ ላይ አንዳንድ የናይጄሪያ ተቋማት ያቀረቡት ክስና ቅሬታ እስካሁን እልባት አለማግኘቱን ለጋዜጣው በሰጡት ቃለ ምልልስ ተናግረዋል ተብሏል። ሆኖም የናይጄሪያ መንግስት የፍርድ ቤት ጉዳይ እስከሚያልቅ ሌሎች ስራዎችን መቀጠል እንደሚገባ ሲገልጽ እንደነበር መስፍን መጥቀሳቸው በዘገባው ተጠቅሷል። መስፍን አዲሱ የናይጄሪያ መንግስት ጉዳዩን እንደገና ማጤን እንደሚፈልግ መግለጹንና የኢትዮጵያ አየር መንገድም ውሳኔውን እንደተቀበለ ገልጸዋል ተብሏል። ፕሮጀክቱ ሳይሳካ ቢቀር እንኳን የኢትዮጵያ አየር መንገድ የናይጄሪያን አየር መንገድ በማቋቋም በኩል የአገሪቱን መንግስት ለማገዝ ዝግጁ እንደሆነ መስፍን ማረጋገጣቸውን ጋዜጣው አውስቷል። የቼክ ሪፐብሊክ ጠቅላይ ሚኒስትር ፒተር ፋሊያ የኢትዮጵያ አየር ኃይልን በዛሬው ዕለት ጎብኝተዋል። የአየር ኃይሉ ዋና አዛዥ ሌተናል ጀነራል ይልማ መርዳሳ የኢትዮጵያ አየር ኃይል ከዓለም በአቪዬሽን ቴክኖሎጂ የላቀ ስም ካላቸው ሀገራት አንዷ ከሆነችው ቼክ ሪፐብሊክ ጋር ተቋማዊ ትስስሮችን ለማጠናከር የጠቅላይ ሚኒስትሩ ጉብኝት ትልቅ ፋይዳ እንዳለው ተናግረዋል። ጀነራል ይልማ የኢትዮጵያ አየር ኃይል ከቼክ መንግስት ጋር በተለያዩ የአቪዬሽን ቴክኖሎጂዎች ዙሪያ ተባብሮ በመስራት የረዥም ጊዜ ልምድና መልካም ግንኙነት እንዳለውም አውስተዋል። ሁለቱ ሀገራት በተለይም ካለፉት 4 ዓመታት ወዲህ የጀመሩትን የሰው ኃይል አቅም ስልጠናና ሌሎች የሙያ መስኮችን ለማስቀጠል መስማማታቸውንም ገልጸዋል። ጠቅላይ ሚኒስትር ፒተር ፋሊያ ከቼክ ሪፐብሊክ የመጡ የአቪዬሽን ባለሙያዎች ከኢትዮጵያውያን ጋር በአቪዬሽን ጥገና ማዕከል ያከናወኑትን የአውሮፕላኖች እድሜን የማራዘምና እድሳት እንዲሁም በበረራ ትምህርት ቤት መለማመጃ ላይ የተሰሩ ስራዎችን ጎብኝተዋል።
ለሰዓቱ የነበሩን የዋዜማ ለቸኩለ ዜናዎች እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።